ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዚህኛ ቪዲዮ ከኪችን ወጣ ብለን ቅባቶች፣ ሻምፖ፣ ኮንዲሽነር ስገዛ አብረን እንሄዳለን። ለዛሬ በአብዛኛው የተጠቀምኳቸው የሼ ሞይስቸር ብራንድ ነው። አንድ ሁለት ጊዜ ሞክሬው ስለወደድኩት በጣም ለውጥ ስላየሁበት ድጋሚ ልገዛው ስለሆነ ላካፍላችሁ ብዬ ነው። በተለይ እንደኔ እናቶች እንደዚህ ወልዳችሁ ጸጉራችሁ እየተሰባበረ ወይም ደግሞ አብዛኛው ጊዜ እየተነቃቀለ ነው የሚያስቸግረን እና የሚያስቸግራችሁ ሰዎች ካላችሁ ሞክሩት። በጣም በጣም ለውጥ አይቼበታለሁ። ለፊታችንም ቢሆን ሞይስቸራይዘሩም ቶነሩም ፊት መታጠቢያዎቻቸው በጣም አሪፍ ናቸው። ከኬሚካል ሰውን ልጅ ሊጎዱ ከሚችሉ ኬሚካሎች በጣም ነፃ ናቸው። ፕላስ ደግሞ ዋጋቸውም እንዳልኳችሁ ከጥቅሙ አንጻር በጣም እንትን ነው፣ ፌር ነው ብዬ አስባለሁኝ። አንደኛ ረጅም ጊዜ ነው የምንጠቀምበት፣ ቶሎ ቶሎ የምንገዛቸው ነገሮች አይደሉም። በእርግጥ እኔ የሼ ሞይስቸር እንትንም ብራንድን ሞይስቸራይዘሩን ተጠቅሜው አላቅም። እኔ ሁልጊዜ የምጠቀመው የኦሌ ነው። አንድ 4 ዓመት ሆኖኛል እሱ መጠቀም ከጀመርኩኝ። እኔም ሰው ሪከመንድ አድርጎኝ ነው። በጣም ወድጀዋለሁኝ የኦሌን። እዚህ ጋም ስገዛ አሳያችኋለሁ ኦሌ የትኛው እንደተጠቀምኩኝ። ሌላው የገዛሁት ሬቭሎን ኩሉ ነው። ሁለቱን በ8 ብር 4 ዶላር ማለት ነው። ፌር ነው እሱም ዋጋ በጣም አሪፍ ነው። ወርዶ ቅልጥልጥ አይልብንም ኩሉ። ይሄኛውም ከቨርገል ማስካራም ይሄኛውም አሪፍ ነው። ጭምልቅልቅ አይልም። በጣም አሪፍ ነው። ውድ ነገር ከመግዛት እነዚህ በጣም አሪፍ ናቸው። ይሄኛውን ሮስ ወተር ነበረ በፊት እንደ ቶነር የምጠቀመው። አሁን ግን የሼ ሞይስቸርን ገዝቻለሁ። እስቲ እሱን ለመሞከር ሪቪው አሪፍ ስለሆነ ያልኳችሁ ኦሌ ይሄኛው ነው። ይሄም በጣም አሪፍ ነው። እንደ እኔ ፊታችሁ ወዛማና ደረቅ ፊት ላለው ሰው በጣም አሪፍ ነው። ዛሬ ገዛሁት ሻምፖና ኮንዲሽነር የብላክ ካስተር ኦይል እና የአፍሪካን ብላክ ሶፑን ነው። አሪፍ ነው። ሁለቱን ሚክስ አድርጌ ሻምፖና ኮንዲሽነሩ ነው የምጠቀመው። ብዙ ጊዜ እንደዚህ እየተሰባበረ እየተነቃቀለ የሚያስቸግረን ጸጉር በአንዴ ለውጥ አላየሁበትም፣ ግን ያው ለውጦች አሉት ቀስ ቀስ እያለ አንድ ሶስት አራቴ ከተጠቀምነው በኋላ ለውጡን እናይበታለን። ሌላ የገዛሁት ይሄኛው የፊታችን ላይ ቅድም እንዳልኳችሁ እየተሰባበረ የሚያስቸግረን ሰዎች ስናሲዝ በተለይ አንዳንዴ በቃ ሻሽም አስረን ምንም አይተኛለንም። ይሄ ግን እንዴት አሪፍ መሰላችሁ በ ጥርስ ብሩሽ ባረጀ ጥርስ ብሩሽ ቦረሽ ቦረሽ ስናደርግ ይሄን አድርገን በተለይ ጄል ከመጠቀም አሪፍ ነው። ይሄኛውም ሄር ፖሊሽ ነው። ጸጉራችን ፍሪዝ ስናደርግ ፔስትራ ስንሰራ ከሙቀቱም ይከላከላል ያሳምርልናልም። ይኸውላችሁ የገዛኋቸው እነዚህ ናቸው። ይሄ አረፋ ያለው ሳሙና ነው። የሼ ሞይስቸር ይሄ ቶነር ነው። ይሄንን ሞክሬ አላቅም። አዲስ ልሞክረው ነው። እስቲ ከወደድኩት ነግራችኋለሁ። እኔ ሼ ሞይስቸር የምወደው በተለይ ለአፍሪካኖች ተብሎ ስለሚሰራ ፕላስ ኬሚካል ስለሌለውም ነው። ስክራቡን ይሄኛው በሳምንት አንድ ጊዜ ብቻ ነው የምንጠቀምበት። ያኛው ሳሙናው ነው። በተለይ ልጆች ያሏችሁ ሰዎች ከኬሚካል ነጻ የሆኑ እቃዎች መግዛት የምትፈልጉ ሼ ሞይስቸር ብትሞክሩላቸው በጣም አሪፍ ነው። ለራሳቸው ለልጆች ብለው አላቸው የኪድስ አላቸው። በጣም በጣም አሪፍ ነው። ወድጀዋለሁኝ። እኔም ለልጄ እሱን ነው የምጠቀመው። እነዚህ ነው እንግዲህ ዛሬ የገዛሁትኝ። ሼር ላድርጋችሁ ብዬ ነው ስለጠቀሙኝ። እንደምትወዱት ተስፋ አድርጋለሁ። እንደዚህ አይነት ቪዲዮዎች የምትወዱ ከሆነ ላይክ በማድረግ ንገሩኝ። ሌላ ጊዜም አዘጋጅላችኋለሁ። በጣም አመሰግናለሁ።